ሆት እየመጣ ነው። ገበያው የነበር ለድል በሚሆኑ በጎች ልገዛ ነበር። አታማክረኝም ነበር እንዳለ ለድል በሚሆኑ በጎች እኔ አሁን በተማርኩ መሰረት የተወሰነ ረዳህ ነበር። እንብዬ ገዝቻቸው መጣሁኝ ያላወቅኩም እንት ማለት ነው። ይኸው ለድል በሚገዛ በጎይ ቆይ እኔ አሳያለሁ። ና አላሳይ እንዴት እንደሚመረር ማለት ነው። እሺ ስትገዛ ለድል በሚሆን በግ ማለት ነው። በጉ አጥንቱ ሰፋ ያለና እግሮቹና ሽንጡ ረዘም ያለ ያው ይሄው እንደዚህ ከላኩም አጠር ብሎ ለማር ለሚመቹት የዚህ አይነት ናቸው። በጣም ሁለተኛው ደግሞ እድሜያቸው ማለት ነው ከአንድ እስከ ሁለት የሆነና ጥርሳቸውን ቢያንስ ማለት ነው ይሄው እንደዚህ ሁለት የነቀለ ማለት ነው። ሶስተኛው እዚህ ላይ ማለት ነው አጥንቱ ሰፋ ያለ ሆኖ በጣም ያልሞላ ያው እያደለብክ አባንተ ጋር የሚወፍር ማለት ነው። እና አቀማመጡ አጥንቱ ሰፋ ብሎ ስጋው ያልሞላ ማለት ነው። አራተኛው ስንገዛ እኛ ሚዛን የለንም አይደል በአካባቢያችን ገበያ። ስለዚህ ያው በጣም ከባድ በጣም ቀላል ሳይሆን በመካከለኛ ክብደት ያለውን እንጠቀማለን ማለት ነው። በግምት ይሄንን ስናረግ ከ13 እስከ 18 ኪሎ ግራም ያለውን እንገዛል ማለት ነው። ያው አምስተኛው የጤንነቱ ሁኔታ ማለት ነው። አይኑን በአፍንጫው አካባቢ ንፍጥ ምናምን ካለ ከዘለ ምናምን መሆኑን የጤንነቱን ጉዳይ ማስተዋል አለበት። ሌላው አተነፋፈሱ በጣምም ያልቸኮለ በጣምም ያልወረደ መካከለኛ አተነፋፈስ ያለው መሆናለች። ይሄን ሁሉ አስተውልሃል ግን አንተ ስትገዛ? አሁን ዝም ብዬ ነው የገዛሁት እኔ። እኔ ዝም ብዬ ገበያ እንዲያገኙት ነው የገዛሁት። አሁን አንተ ባልከኝ ሁኔታ አልገዛሁም። በቃ ዝም ብዬ ነው በግምት ነው የገዛሁት። ገዛው አሁን የሰጠኝ ምክር በጣም በጣም ገንቢ የሆነ ምክር ነው። እና ካሁን በኋላ በቃ እኔም በዙ አይነት እንትን ብዬ ተጠቅሜ መግዛት ነው የምፈልገው። እና ለድል በሚና በጣም አመሰግናለሁ። ጥሩ ትምህርት ነው የሰጠኝ። አዎ ሞላ። እኔም አሁን ከመንገድ ከመልሼ ላሳይህ የፈለኩት ሳልማር በፊት እኔም እንዲያንተው ነበርኩ። አሁን ትምህርት ታገኘው በኋላ ማለት ነው ተመልሼ ላሳይህ የፈለኩት አንተም ከኔ ወስደህ ለሌሎችም ደግሞ ለኛ መሰል ሰዎች ለሚያደልቡ እንድታስረዳቸው በማለት ነው ተመልሼ ያሳየው። እሺ ሞልሽ በልሽ እንግዲህ እሺ በልቻው እንግዲህ ወለ አመሰግናለሁ ስለሰጠኝ ምክር። እንግዲህ በጣም አመሰግናለሁ። በረካው ነው እንዴ ነው